ሰላም ጤና ይስጥልን የተወደዳችሁ የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዲስ ስፖርት የመረጃዎችን እናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዲስ ስፖርት የመረጃዎችን በዛሬው ፕሮግራማችን ላይ አካተናል እናንተም ሐሳብ አስተያየታችሁን ኮሜንት ቦክስ ላይ ያሳፍራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው መረጃዎቹን ወደ እናንተ ያደረስኩም ቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ቪዲዮአችንንም ከወደዳችሁ ላይክ ያደረጋችሁ እንድታበረታቱን በአክብሮት ነው የምንጋብዘው የዛሬውን ፕሮግራማችንን ከሀገር ውስጥ እንጀምራለን የጣና ሞገዶቹ ትላንትና ነጥብ ጣውለዋል የ14ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ትላንትናን በድሬዳዋ ስቴዲየም መካሄዳቸውን ሲቀጥሉ ሰበታ ከተማ ከባህር ዳር ከተማ ጋር ያደረገውን ጨዋታ በአቻ ውጤት አጠናቀዋል ባህር ዳር ከተማ ነገጠሙት ሰበታ ከተማዎች በዱሬሳ ሹቢሳ ግብ ቀዳሚ መሆን ቢችሉም ባህር ዳር ከተማ ግን በአሊ ሱሌማን አማካኝነት ባስቆጠሩት ግብ ጨዋታውን 1-1 በሆነቻው ውጤት ማጠናቀቅ ችለዋል የትላንትናውን ውጤት ተከትሎ ባህር ዳር ከተማ በ19 ነጥብ አምስተኛ ደረጃ ላይ ለመቀመጥ ችሏል ሰበታ ከተማ ደግሞ በ8 ነጥብ 16ኛ ደረጃ ላይ ነው የተቀመጡት በቀጣይ እንግዲህ ሰበታ ከተማ ከአርባ ምንጭ ከተማ ጋር ነው ጨዋታውን የሚያደርገው ባህር ዳር ከተማ ደግሞ ከኢትዮጵያ ቡና ጋር ጨዋታቸውን የሚያደርግ ይሆናል ትላንትና ሌላኛው ተጠባቂው ጨዋታ በአቻ ውጤት ተጠናቋል የ14ኛው ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ተጠባቂው ጨዋታ በድሬዳዋ ስቴዲየም ሲደረግ ኢትዮጵያ ቡናና ፋሲል ከነማ ነበር ጨዋታቸውን ያደረጉት ሁለቱ ቡድኖች ሳይሸናነፉ በአቻ ውጤት ጨዋታቸውን አጠናቀዋል ኢትዮጵያ ቡና ነገጠሙት ፋሲል ከነማዎች በበዛብህ መለዮ ግብ ቀዳሚ መሆን ቢችሉም ኢትዮጵያ ቡና በአበበ ጥላሁን አማካኝነት ባስቆጠሩት ጎል ጨዋታውን 1-1 በሆነ አቻ ውጤት ማጠናቀቅ ችሏል ውጤቱን ተከትሎ ኢትዮጵያ ቡና በ19 ነጥብ 7ኛ ደረጃ ላይ ሲቀመጥ ፋሲል ከነማ ደግሞ በ27 ነጥብ 2ኛ ደረጃ ላይ ተቀምጧል በቀጣይ ኢትዮጵያ ቡና ከባህር ዳር ከተማ እንዲሁም ደግሞ ፋሲል ከተማ ከድሬዳዋ ከተማ ጋር ጨዋታቸውን ያደርጋሉ ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ ሻምፒየንስ ሊግ ከቀናቶች ረፍት በኋላ ዛሬ መለሳል አጓጊውና ተወዳጁ ሻምፒየንስ ሊግ ዛሬ ምሽት ቸልሲ ከሊል እና ቪያሪያል ከዩቬንቱስ በሚያደርጉት ጨዋታዎች የሚመለስ ይሆናል ነገ ምሽት ደግሞ ቤኔፊካ ከአያክስ እና በስታዲዮ ዋንዳ ሜትሮፖሊታን አሬና አትሌቲኮ ማድሪድ ከማንቸስተር ዩናይትድ በሚያደርጉት ጨዋታዎች እንግዲህ የዚህ ሳምንት የአውሮፓ ሻምፒየንስ ሊግ ጨዋታዎች ይመለሳሉ በስታንፎርድ ብሪጅ ቸልሲ ከሊል ጋር ነው ዛሬ ጨዋታውን የሚያደርገው በስታዲዮ ዴላ ሴራሚካ ደግሞ ቪያሪያል ዩቬንቱስን ያስተናግዳል የቸልሲና የሊል ተጠባቂው የአውሮፓ ሻምፒየንስ ሊግ የጥሎ ማለፍ የመጀመሪያ ዙር ጨዋታ እንግዲህ ከዛሬ ጀምሮ ሲደረግ የቸልሲና የሊልን የሁለቱ ቡድኖች የመጀመሪያ ዙር ጨዋታ ስፔናዊው የማሃል ዳኛ ጊል ማዛኖ እንደሚመሩት ይፋ ተደርጓል ጊል ማዛኖ ቸልሲ በአውሮፓ ሻምፒየንስ ሊጉ በመድብ ጨዋታ በዩቬንቱስ 1-0 የተሸነፈበትን ጨዋታ መምራት ችለው ነበር ወደ አጫጭር ስፖርታዊ መረጃዎቻችን ስናልፍ አርሰናልን የተመለከቱ ዜናዎቻችንን በማስቀደም እንጀምራለን አርሰናል ከፋቢያን ሩይዝ ወኪል ጋር ግንኙነት ማድረጉ ተሰምቷል አርቴታ በአርሰናል ሊተገበር የሚፈልገውን አጫዋት ሩይዝን እንግዲህ አሪፍ ጥራት እንደሚጨምርለት የሚያመን ሲሆን ክለቡ ናፖሊም ከዝውውሩ 16 ሚሊዮን ፓውንድ እንደሚፈልግ ተዘግቧል የ26 ዓመቱ ስፔናዊ አማካይ የ4 ዓመት ኮንትራት እንዲቀርብለትም እንደሚፈልግ ነው ዘሚረር እየዘገበ የሚገኘው ሚኬል አርቴታ አንድ ቀን እንግዲህ ኦዴጋርድ የአርሰናል አምበል መሆን ይችል እንደሆነ ተጠይቆ ነበር ያንን ለማድረግ ሁሉም ብቃቶች እንዳሉ ተርግጥ ነው እሱ ጥሩ ሰው ነው ትሁት ነው በራሱ መንገድ ነው ቡድኑን የሚመራው ይህ ለሱ ተፈጥሯዊና ቀላል ነው ሲል ነው ሐሳቡን የሰጠው ሚኬል አርቴታ ኤሚል ስሚዝሮ የፊት አጥቂ ሆኖ መጫወት ይችላል ሲል ሚኬል አርቴታም ሐሳቡን ሰጥቷል በግራ መስመር ላይ መጫወት ይችላል በግራ የአጥቂ አማካይ ሆኖ መጫወት ይችላል በቀኝ አጥቂ አማካይ ሆኖ መጫወት ይችላል እና 9 ቁጥር ላይም ሆኖ መጫወት ይችላል እንደማሰበው በጣም በጣም ጥሩ ይጫወታል እሱ በፈለገው ቦታ ላይ የመሰለፍ እድል አለው ሲል ነው ሐሳቡን የሰጠው አርሰናል ባለፉት የፕሪሚየር ሊግ ጨዋታዎች ካገባቸው 24 ጎሎች መካከል 20 የሚሆኑት ግቦችን ያስቆጠሩ ትድሚያቸው ከ24 አመት በታች ባሉ ተጫዋቾች ናቸው አርቴታ ስለ ወልቭስ ጨዋታም ሐሳቡን ሰጥቷል በጥሩ ሁኔታ መዘጋጀት አለብን ምክንያቱም ከወልቭስ ጋር ከባድ ጨዋታ ነው የሚሆነው ለማሸነፍ በጥሩ ሁኔታ መጫወት አለብን ሲል ሰጥቷል ከዚህ በተጨማሪም አርቴታ በግራ ክንፍ ላይ ጋብሪኤል ማርቲኔሊ ሲመለስ ለሚፈጠረው ፉክክርም ሐሳቡን ሰጥቷል ያንን የሚፈልገው በየቦታው ሁለት ትልልቅ ተጫዋቾች ያስፈልጉናል እንደዚህ ነው ትልቅ ቡድኖች የሚያደርጉት ይህንን ለመገንባት እየሞከርነው ያለነው ሁሉም የማይጫወት ተጫዋች ደስተኛ አይደለም እናም ሌላኛው የተሻለ ለማድረግ ይፋለማል ሲል ነው ሐሳቡን የሰጠው ተጫዋቾቻችን ራሳቸውን እያስደሰቱ ነው አብሮነታቸውና የቡድን መንፈሱ አስደሳች ነው ራሳቸውን ይበልጥ መክፋትም ብቻ ነው የሚፈልጉት ሲል ነው ሚኬል አርቴታ ሐሳቡን የሰጠው ግራኒት ጃካና ቶማስ ፓርቴ በሊጉ ተጣምረው ለአርሰናል ባደረጉት ካለፉት 10
ጨዋታዎች ውስጥ አብዛኞቹን አሸንፈዋል። 10 ጨዋታዎችን አድርገው 8ቱን ማሸነፍ ችለዋል። 2 ጨዋታዎች ደግሞ ሽንፈት ደርሶባቸዋል። 2ቱ ሽንፈቶች አንዱ ከኤቨርተን ጋር ሲሆን ሌላኛው ደግሞ ከሊጉ መሪ ማንቸስተር ሲቲ ጋር የደረሰባቸው ሽንፈት ነው። ወደ ማንቸስተር ዩናይትድ ዜናዎቻችን ስናልፍ በራልፍ ራንግኒክ ስር ብዙ የፕሪሚየር ሊግ ጎሎች ላይ ቀጥተኛ ተሳትፎ ማድረግ የቻሉ ተጫዋቾች ዝርዝር ይፋ ሆኗል። ይህ ማለት እንግዲህ ጎልና አሲስት በድምር ማለት ነው። አንደኛ ደረጃ ላይ የተቀመጠው ፖርቱጋላዊው ብሩኖ ፈርናንዴዝ ነው። 7 ጊዜ እንግዲህ ለጎል ላይ ቀጥተኛ ተሳትፎን ማድረግ ችሏል። ሁለተኛ ደረጃ ላይ የተቀመጠው ደግሞ ሌላኛው ፖርቱጋላዊ ክሪስቲያኖ ሮናልዶ ነው። 6 ቀጥታ ለጎል የሆኑ ኳሶች ላይ ተሳትፎን ማድረግ ችሏል። ሶስተኛ ደረጃ ላይ የተቀመጠው ፍሬድ ነው በ5 ኳሶች። ሉክ ሻው ስለ አውሮፓ ሻምፒየንስ ሊግ ሀሳቡን ሰጥቷል። እንደ ቡድን የሻምፒየንስ ሊግ ዋንጫን እንደምንወስድ እናምናለን። እኛ እንደዚያ ማሰብ የማንችልበት ምንም አይነት ምክንያት የለም። አንዳንድ ሰዎች ይህን በመናገሬ እብድ እንደሆንክ ያስባሉ፣ ነገር ግን እኛ እንደምናሸንፍ እምነትና በራስ መተማመን አለን ሲል ነው ሉክ ሻው በአውሮፓ ሻምፒየንስ ሊጉ ላይ ሀሳቡን የሰጠው። ማንቸስተር ዩናይትድ ነገ ምሽት ወደ ስፔን ዋንዳ ሜትሮፖሊታኖ አሬና ስቴዲየም አቅንቶ እንግዲህ ነገ ከአትሌቲኮ ማድሪድ ጋር ጨዋታቸውን ያደርጋሉ። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት በንኩኩ ላይ እንግዲህ ትኩረት እንደሚያደርጉ ተዘግቧል። ይህ ተጫዋች በአጥቂና በአጥቂ አማካይ ቦታ ላይ ተሰልፎ መጫወት የሚችል ተጫዋች እንደሆነም ተገልጿል። የማንቸስተር ዩናይትድ ቀጣይ 5 ጨዋታዎችን ለመግለጽ ያክል ከአትሌቲኮ ማድሪድ በአውሮፓ ሻምፒየንስ ሊጉ ይገናኛሉ። ከዛ በመቀጠል ከዋትፈርድ፣ ማንቸስተር ሲቲ፣ ቶትንሃም እና ድጋሚ የአትሌቲኮ ማድሪዱን የመልስ ጨዋታ የሚያደርግ ይሆናል። አንቶኒ ማርሲያል ጉዳት ገጥሞታል። ከትላንትና በስቲያ ምሽት ሲቪያ ከኢሲፓኞል ጋር በ1-1 በተጠናቀቀው ጨዋታ ፈረንሳይ የመስመር ተጫዋች ጉዳት አጋጥሞታል። ከማንቸስተር ዩናይትድ በውሰት ወደ ስፔኑ ክለብ ካቀና በኋላ እንግዲህ አንቶኒ ማርሲያል ድንቅ የሚባል አጀማመርን ማድረግ ቢችልም ያጋጠመው ጉዳት ግን ለረጅም ጊዜ ከሜዳ እንዳያርቀው የተፈራ ሲሆን እስካሁን ግን ስለ ጉዳቱ ክብደት የተገለጸ ነገር የለም። ዳቪድ ደሄያ ሀሳቡን ሰጥቷል። ምንም እንኳን ከማድሪድ ከተማ ቢሆንም የተገኘው አሁን ላይ ከማንቸስተር እንደተገኘው ነው የሚሰማኝ። ራሴን ከማንቸስተር ዩናይትድ ውጪ አልመለከተውም ብሏል። በማንቸስተር ከተማ እንደተወለደ ማንኛውም አይነት ሰው ነው የሚሰማኝ። የምትወደድበትና መልካም አቀባበል የምታገኝበት ቦታ ካገኘህ ያ ቤትህ ነው። እዚህም የመቆየት ለረጅም ጊዜያት ፍላጎት አለኝ ነው ያለው ዳቪድ ደሄያ። ማንቸስተር ዩናይትድ ከትላንትና በስቲያ ምሽት በፕሪሚየር ሊጉ ከሜዳ ውጪ ወደ ኤላን ሮድ አቅንቶ እንግዲህ ሊድስ ዩናይትድን 4-2 ማሸነፉ ይታወሳል። ከድሉ በኋላ ፖርቱጋላዊው ኮከብ ክሪስቲያኖ ሮናልዶ በኢንስታግራም ገጹ ላይ ሀሳቡን አስፍረዋል። እጅግ ወሳኝ ድል ነው። ከሻምፒየንስ ሊጉ ጨዋታ በፊት የተገኘ ትልቅ ድል ነው። ከዚህ በኋላም በጋራ ልንቆም ይገባል ሲል መልእክቱን አስተላልፏል። ኦቬዱ ሃቴጋን በመጪው ረቡ ነገ ምሽት ማለት ነው በቻምፒየንስ ሊጉ ከአትሌቲኮ ማድሪድ ጋር በሚደረገው ጨዋታ ላይ በዋና ዳኝነት እንደሚመሩ ይፋ ተደርጓል። ሮይኪን ሀሳቡን ሰጥቷል። ፍሬድ በባለፉት ጥቂት ወራት ውስጥ በማጥቃቱና አጨራረስ ላይ ራሱን በሚገባ አሻሽሏል። ኤላንጋ በጣም ጥሩ ተጫዋች ነው እናም ታጋይም ነው ሲል ነው ሀሳቡን የሰጠው። የዘ አትሌቲኩ እውቅ ዘጋቢ ዴቪድ ኦርንስታይን እንደዘገበው ከሆነ የዩናይትድ ሰዎች አዲስ ዋና አሰልጣኝ የመቅጠር ሂደቱን ማፋጠን ይፈልጋሉ ተብሏል። ክለቡ ከወዲሁ የእጩዎችን ዝርዝር በፍጥነት ለመጨረስ በድርድር ላይ እንደሆነ እየተገለጸ ይገኛል። ድርድርም ለማድረግ ጥረት እያደረገ እንደሚገኝ ነው እየተገለጸ የሚገኘው። በችሎታ እንደ ፔድሪ የሚሆን የለም ሲል የባርሴሎና አሰልጣኝ ዣቪ ሄርናንዴስ ሀሳቡን ሰጥቷል። የካታላኑ ክለብ ባርሴሎና በላሊጋው መርሃ ግብር ከትናንትና በስቲያ ምሽት ቫሌንሲያን ሲረቱ እንግዲህ ግቦቹን ካስቆጠሩ ተጫዋቾች መካከል አንደኛው ፔድሪ ነው። ከጨዋታው መጠናቀቅ በኋላም አሰልጣኝ ዣቪ ሄርናንዴስ የመሃል ሜዳ ተጫዋቹን ሲያሞካሽ በችሎታ ዓለም ላይ እንደ ፔድሪ ያለ ተጫዋች የለም፣ እሱ ገና 19 ዓመቱ ነው ሲል አስተያየቱን ሰጥቷል። ባየር ሚውኒክ ተጫዋቹን ለሳምንታት ያጣል። የቡንደስሊጋው መሪ ባየር ሚውኒክ ከትላንትና በስቲያ እንግዲህ ግሬውዘር ፍሩዝን በረታበት ጨዋታ ላይ ፈረንሳዊው የ27 ዓመት አማካይ ኮረንቲን ቶሊሶ ከባድ ጉዳት አጋጥሞታል። ፈረንሳዊ አማካይ ኮረንቲን ቶሊሶ ያጋጠመው ጉዳት ለበርካታ ሳምንታትም ከሜዳ ውጭ ሊያደርገው እንደሚችል ተዘግቧል። ክሪስቶፈር ንኩንኩ በጀርመኑ ክለብ ደምቋል። ፈረንሳዊው የአርቢ ሊያብዚሽ የመስመር ተጫዋች ክሪስቶፈር ንኩንኩ በዘንድሮ የውድድር ዓመት ለጀርመኑ ክለብ ድንቅ የሚባል እንቅስቃሴን እያደረገ ይገኛል። የ24 ዓመቱ የመስመር ተጫዋች ለአርቢ ሊያብዚሽ 22 ግቦችን እንግዲህ አስቆጥሮ 12 የግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። በዘንድሮ የውድድር ዓመት ላይ አንቶኒዮ ኮንቴ ስብስባቸውን አሞካሽተዋል። ጣሊያናዊው የቶትናም ሆትስፐርስ አሰልጣኝ አንቶኒዮ ኮንቴ የሰሜን ለንደኑ ክለብ ቶትናም ስብስብን ካሰለጠኗቸው ምርጥ ቡድኖች መካከል አንዱ እንደሆነ ጠቅሰዋል። አንቶኒዮ ኮንቴ ስለ ቶትናም ሲናገሩ በአሰልጣኝነት ሕይወቴ ካሰለጠንኳቸው ቡድኖች መካከል የቶትናም ስብስብ ከምርጦቹ መካከል አንዱ ነው ሲሉ ተደምጠዋል። የቀይ ሰይጣኖቹ አዲስ አሰልጣኝን ፍለጋ እንግዲህ እየተንከራተቱ ይገኛሉ።
ይገኛሉ። ጀርመናዊው የማንቸስተር ዩናይትድ ጊዜያዊ አሰልጣኝ ራልፍ ራንግኒክ በውድድር ዓመቱ መጨረሻ ከአሰልጣኝነታቸው በመነሳት አዲሱ የክለቡ አማካሪ በመሆን ኃላፊነታቸውን የሚረከቡ ይሆናል። ማንቸስተር ዩናይትድ ቋሚ አሰልጣኝ ለመቅጠር የሚያደርገውን ጥረት የጀመረ ሲሆንም እንደ ማውሪዚዮ ፖቼቲኖና ኤሪክ ቴን ሃግን የመሳሰሉ አሰልጣኞች በቀያይ ሰይጣኖቹ እየተፈለጉ እንደሚገኝ ተገልጿል። ዩቬንቱስ ወሳኝ ተጫዋቾቹን በጉዳት አጥቷል። የጣሊያኑ ክለብ ዩቬንቱስ ዛሬ ምሽት ወደ ስፔን በማቅናት የአውሮፓ ሻምፒየንስ ሊግ የጥሎ ማለፍ የመጀመሪያ ጨዋታውን በኢስታዲዮ ዴላ ሴራሚካ ከቪያሪያል ጋር ያከናውናል። ዩቬንቱስ ወደ ስፔን ካቀናው ስብስብ ውስጥ ጆርጂዮ ኬሊኒ፣ ፍሬድሪኮ ኪየዛ እና ፓብሎ ዲባላ እንዲሁም ደግሞ ሊዮናርዶ ቦኑቺ በጉዳት ምክንያት ከስብስቡ ውጪ መደረጋቸው ተገልጿል። ጃክ ዊልሸር ወደ ዴንማርኩ ክለብ ማቅናቱ ይታወሳል። እንግሊዛዊ አማካይ ጃክ ዊልሸር ከቦርንማ ሀውስ ጋር እንግዲህ ከተለያየ በኋላ ክለብ አልባ ሆኖ ያለፉትን ወራት ቢያሳልፍም ከትላንትና በስቲያ ለዴንማርኩ ክለብ አርሁስ መፈረሙ ይታወሳል። ወደ ዴንማርክ እንዲያቀና ከዝውውሩ ጀርባ ያሉት የቀድሞ የእንግሊዝ ብሔራዊ ቡድን አሰልጣኝ ሮይ ሆድሰን መሆናቸው ተሰምቷል። ሮይ ሆድሰን ክሪስታል ፓላስን በሚያሰለጥኑበት ወቅት ሬድ ሂንተን የሚባሉ ምክትላቸው የአሁኑ የአርሁስ ምክትል አሰልጣኝ ካናገሩለት በኋላ ነው ዝውውሩ በሁለት ሳምንታት ውስጥ ሊፈጸም እንደቻለ የተገለጸው። እንግሊዛዊው የቶትናም የፊት መስመር ተጫዋች ሃሪኬን በክረምት የዝውውር መስኮት ስሙ በሰፊው ከማንቸስተር ሲቲ ጋር ቢያያዝም ዝውውሩ ሳይሳካ መቅረቱ ይታወሳል። የዘንድሮ የውድድር ዓመት ሲጠናቀቅ የሁለት ዓመት ኮንትራት ከቶትንሃም ጋር የሚቀረው ሃሪኬን ከሰሜን ለንደኑ ክለብ ጋር ዋንጫ የማንሳት ፍላጎት ቢኖረውም ቆይታውን ግን አልወሰነም። ሃሪኬን ከሰሜን ለንደኑ ክለብ የቀረበለትን የኮንትራት ማራዘሚያ ውድቅ ካደረገ በኋላ በቀጣይ እንግዲህ ማረፊያውን በውድድር ዓመቱ መጨረሻ እንደሚወስን ተገልጿል። የምዕራብ ለንደኑ ክለብ ብሬንትፎርድ ባለቤት ማቲው ቤንሃም የእግር ኳስ ወዳጅ ሲሆኑ ሳይጠበቅ የብሬንትፎርድ የልምምድ ማዕከልን እንደጎበኙ ተገልጿል። ማቲው ቤንሃም በብሬንትፎርድ የልምምድ ማዕከል የተገኙትም የአዲሱን የክለቡ ፈራሚ ክሪስቲያን ኤሪክሰንን እንቅስቃሴ ለመከታተል መሆኑ ተገልጿል። ትላንትና እንግዲህ ሁለተኛ ጨዋታውን ማድረግ ችሏል። በወዳጅነት ጨዋታ ለ80 ደቂቃዎችም ተሰልፎ ሁለት ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። ኤርሊንግ ብራውት ሃላንድ ወደ ልምምድ ተመልሷል። የቦሩሲያ ዶርትሙንዱ ግዙፉ የፊት መስመር ተጫዋች ኤርሊንግ ብራውት ሃላንድ ባጋጠመው ጉዳት ለአንድ ወር ከሜዳ ርቆ መቆየቱ ይታወሳል። ትላንትና የጀርመኑ ክለብ ቦሩሲያ ዶርትሙንድ ለዩሮፓ ሊግ የ16ቱ የጥሎ ማለፍ ዙር የመልስ ጨዋታ የሚያደርገውን ዝግጅት ኤርሊንግ ብራውት ሃላንድ በመቀላቀል ልምምድ መስራት መጀመሩ ተገልጿል። አትሌቲኮ ማድሪድ ተጫዋቾቹን ላያሰልፍ ይችላል ተብሏል። የስፔኑ ክለብ አትሌቲኮ ማድሪድ በሳምንቱ አጋማሽ ነገ ምሽት የአውሮፓ ሻምፒየንስ ሊግ የጥሎ ማለፍ የመጀመሪያ ጨዋታውን ከማንቸስተር ዩናይትድ ጋር ያደርጋል። ማንቸስተር ዩናይትድን ከሚገጥመው የሮሂ ብላንኮቹ ስብስብ ውስጥ ትላንትና እንግዲህ የአትሌቲኮ ማድሪድ አምበል ኮኬ ልምምድ አለመስራቱን ተከትሎ ለተጠባቂው ጨዋታ የመድረስ እድሉ አጠራጣሪ መሆኑ ተገልጿል። ቸልሲ ወሳኝ ተጫዋቹን ከጉዳት መልስ ያገኛል። የምዕራብ ለንደኑ ክለብ ቸልሲ ዛሬ ምሽት ከሊል ጋር በሚያደርገው ወሳኝ የአውሮፓ ሻምፒየንስ ሊግ የጥሎ ማለፍ ጨዋታ ላይ ወሳኝ ተጫዋቾቹን ከጉዳት መልስ እንደሚያገኝ ተገልጿል። እንግሊዛዊ አማካይ ሜይሰን ማውንትን ጨምሮ ካሉም ሃንሰን ኦዶዌ እና ሴዛር አዝፒሊኩዌታ ከጉዳት መልስ እንግዲህ ወደ ጨዋታ ሊመለሱ እንደሚችሉ ተዘግቧል። ኤዲን ሃዛርድ ሀሳቡን ሰጥቷል። ሪያል ማድሪድን ስለቅ ወደ ቸልሲ ነው መመለስ የምፈልገው። በጣም ጥሩ አቋም ላይ ናቸው። ወጣት ተጫዋቾች አላቸው። አሁን ላይ ምርጥ ክለብ ናቸው ሲል ሀሳቡን ሰጥቷል። ከማድሪድ የምለቅ ከሆነ ወደ ቀድሞ ክለብ መመለስ እፈልጋለሁ ነው ያለው። ሪያል ማድሪድ የወሳኝ ተጫዋቾቹን ውል ማራዘም ይፈልጋሉ። የሪያል ማድሪድ ስራ አስፈጻሚዎች የቪነሰስ ጁኒየርን ኮንትራት ለማራዘም በቅርቡ መስራት ይጀምራሉ። የሪያል ማድሪዱ ብራዚላዊ የመስመር ተጫዋች ቪነሰስ ጁኒየር በውድድር ዓመቱ ከቡድኑ ምርጥ ተጫዋቾች አንዱ ሲሆን ከቤንዜማ ጋር ጥሩ እንቅስቃሴን ማድረግ ችሏል። እንደ ፋብሪዚዮ ሮማኖ ገለጻ ከሆነ ሁለቱም የሪያል ማድሪድ አስተዳዳሪዎች የብራዚላዊውን ተጫዋች የረጅም ጊዜ ኮንትራት ለማራዘም ተስማምተዋል። ፍሎረንቲኖ ፔሬዝ በቪነሰስ ብቃት በጣም ተደስቷል። የዚህ ተጫዋች አዲስ ኮንትራት እስከ 2027 ድረስ ይሆናልም ተብሏል። ድርድሩ በቅርቡ ይጀምራል። እናም በኮንትራቱ ማራዘሚያ ላይ ችግር ያለ አይመስልም። ምክንያቱም ቪነሰስ ጁኒየር ስለ ሪያል ማድሪድ ያለውን ፍላጎትና ከቡድኑ ጋር እንደሚቆይ በተደጋጋሚ ተናግሯል። ሪያል ማድሪዶች የክረምቱን የዝውውር እቅዳቸውን ለመሸፈን ሲሉ ጋሬዝ ቤልን፣ ኢስኮ አላርኮንና ማርሴሎን የመልቀቅ ፍላጎት አላቸው ተብሏል። ሶስቱ ተጫዋቾች በሰኔ 30 ከሳንቲያጎ ቤርናቢዮ የሚያቆያቸውን ኮንትራት የሚያጠናቅቁ ሲሆን የላሊጋው ኃያል ክለብ ተጫዋቾቹን ለመልቀቅ ተዘጋጅተዋል ተብሏል። ይህም እንግዲህ ለተጫዋቾቹ የሚከፈለው ከፍተኛ ደሞዝ ወይም 50 ሚሊየን ፓውንድ እንደሚያተርፉ ያደርጋቸዋል ነው እያለ የሚገኘው ዴይሊ ሜል። ፍራንኪ ዲዮንግ ሀሳቡን ሰጥቷል። ለባርሴሎና በመጫወቴ በጣም ደስተኛ ነኝ። ህልሜ ይህ ነበር። እናም በዚህ መጫወት ያስደስታል። ለብዙ ዓመታትም እዚህ መቆየት እፈልጋለሁ ሲል ለጋርዲያን ነው ሀሳቡን የሰጠው። ከጭምጭምታ ውጪ በጥር ወር እንግዲህ ከፈላጊዎቹ ከቼልሲም ሆነ ከማንቸስተር ዩናይትድ የቀረበ ጥያቄ የለም። ባርሴሎናም እሱን ለማቆየት ፍላጎት አለው ተብሏል።
ኤመርሰን ፓልሜሪም ሐሳቡን ሰጥቷል። ወደ ቼልሲ አለመለሰም ምክንያቱም ለጁኒኒሆ ለአንድ የውድድር ዘመን እዚህ እንደምቆይ ቃል ገብቼለት ነበር። የቃል ሰው ነኝ፣ ቃሌንም ጠብቃለሁ። በሊዮን መሆኔን እመርጣለሁ። እዚህ መሆን ነው የምፈልገው ሲል ሐሳቡን ሰጥቷል። ስለ ቀጣዩ የውድድር ዘመን ለመናገር ይከብዳል፣ ምክንያቱም ውሳኔው በክለቦቹ ላይ የተመሰረተ ነው። ነገር ግን እኔ እዚህ ደስተኛ ነኝ ብሏል። ኔይማር ጁኒየር ጫማ ከመስቀሉ በፊት ወደ ሳንቶስ መመለስ እንደሚፈልግና በአሜሪካን ቢጫወት ደስ እንደሚለው ተናግሯል። አያክሶች በዚህ የውድድር ዘመን 108 ጎሎችን አስቆጥረዋል። 10 ጎሎች ብቻ ናቸው የተቆጠሩበት። 6 የአውሮፓ ሻምፒየንስ ሊግ ጨዋታ አከናውነው 6ቱንም ማሸነፍ ችሏል። ብሮዞቪች ከኢንተር ሚላን ጋር እስከ 2026 ድረስ የሚያቆየውን ውል ይፈራረማል ተብሏል። በአመት 6 ሚሊዮን ዩሮም የሚከፈለው እንደሆነ ተገልጿል። በአዲሱ ኮንትራቱ አልቫሮ ሞራታ በጥር የዝውውር መስኮት መጥቶ ስለነበረው የባርሴሎና ጥያቄ ምላሽ ሰጥተዋል። አሁን ይሄ አስፈላጊ አይደለም፣ ስለ ባርሳ ጥያቄ ከአሌግሪ ጋር አውርቻለሁ፣ እናም የዱሳን ቭላሆቪች መምጣት እኔን ይበልጥ እንደሚረዳኝ ነግሮኝና ነገሩም እንደዛ ነበር ሲል ነው ሀሳቡን የሰጠው። በጁቬንቱስ በመሆኔ ደስተኛ ነኝ፣ ቆይታዬ በእኔ የሚወሰን ቢሆን እኔ ሁልጊዜ እዚህ መቆየት እንፈልጋለሁ ብሏል። ቶማስ ቱሄል ባለፈው ጨዋታ ላይ ስለ ሉካኩ ስላሳየው ደካማ እንቅስቃሴም ሀሳቡን ሰጥቷል። አሁን በሮሜሎ ሉካኩ ላይ የምንቀስርበት ጊዜ አይደለም፣ እሱ የኛ ተጫዋች ነው። እናም እኛ ደግሞ እንከታተላለን፣ ምን ማድረግ እንዳለብኝ አውቃለሁ። እናም ይሄን መቋቋም አለብን ሲል ነው ሀሳቡን የሰጠው። መረጃው እሱ በእኛ ተጫዋታ ላይ እንዳልነበረ ይናገራል ሲል አክሏል። የማንቸስተር ዩናይትዱ አንቶኒዮ ኤሌንጋ በሊድስ ዩናይትድ ደጋፊዎች እንግዲህ በተወረወረ ነገር ከተመታ በኋላ ኤፍኤው ምርመራ እንደሚጀምር ነው እየተገለጸ የሚገኘው። የማንቸስተር ሲቲው ኮከብ በርናርዶ ሲልቫ ወደ ሪያል ማድሪድ የመሄድ ህልም እንዳለው ተዘግቧል። በተያያዘም ቶኒ ክሮስ እና ሉካ ሞድሪች የኮንትራታቸው የመጨረሻ ዓመት ላይ እየተገኙ እንደመሆኑ መጠን ሪያል ማድሪድ በርናርዶ ሲልቫን በቅርብ ሊያዘዋውረው ይችላል ተብሏል። ነገር ግን በርናርዶ ሲልቫ ከማንቸስተር ሲቲ ጋር እስከ 2025 የሚያቆይ ኮንትራት ስላለው ነገሩ ቀላል አይሆንም ተብሏል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን በአክብሮት ነው የምንጋብዘው። ይሄን አድርጉ፣ ይሄን ጨምሩ የምትሉትንም ኮሜንት ቦክስ ላይ ልጽፉልን ትችላላችሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። መልካም ቀን እንዲሆንላችሁ በአክብሮት እመኛለሁ። እወዳችኋለሁ። መልካም ጊዜ ይሁንላችሁ።